የቢዝነስ ዜና ስፖንሰራችን ብርሃን ባንክ አክሲዮን ማህበር ነው። ከልብ እናመሰግናለን። ወደ ዜናው አልፋለሁ። ብርሃን እያየሁ ነኝ። የባንኮች የጥሬ ገንዘብ ክፍያ ገደብ መመሪያ የባንክ ዘርፉን ለማዘመን በኢኮኖሚ ውስጥ ያለውን ገንዘብ ለመጠቀምና የፋይናንስ ደህንነት ለመፍጠር ፋይዳው የጎላ መሆኑን የኢትዮጵያ ባንኮች ማህበር አስታወቀም። መመሪያው እስካሁን ባንኮች በቴክኖሎጂ ዘርፍ ያፈሰሱትን መዋለ ንዋይ በአግባቡ ለሀገር ኢኮኖሚ አስተዋጽኦ እንዲያበረክት ያስችላልም ተብሏል። የኢትዮጵያ ባንኮች ማህበር የቦርድ አባላት መመሪያውን በሚመለከት ጋዜጣዊ መግለጫም ሰጥተዋል። አየለ ጌታቸው። የጥሬ ገንዘብ ክፍያ ገደብ መመሪያ ተግባራዊ መደረጉን ተከትሎ ነው የኢትዮጵያ ባንኮች ማህበር የቦርድ አባላት ጋዜጣዊ መግለጫ የሰጡት። በመግለጫቸውም ማህበሩ የክፍያ ገደብ መመሪያ እንዲወጣ ጥናት ላይ መሰረት ያደረገ ጥያቄም በተደጋጋሚ ሲያቀርብ ነበር። ነገር ግን የመጨረሻው ጥናት ብሔራዊ ባንክ የጠየቅነው ያለፈው ሰኔ 2011 ዓመተ ምህረት ነው። በጥናቱ መሰረት በኢኮኖሚው የሚንቀሳቀስ ጥሬ ገንዘብ መጠን ከጊዜ ወደ ጊዜ እያደገ መጥቷል። ከባንክ ሰርኩሌሽን ውጭ ያለ ካሽ ማለት ነው 63 ቢሊዮን በ2016 ጁን 30 በፈረንጆች ኤፕሪል 2020 113 ቢሊዮን ደርሷል። ይሄ ቁጥር መቀነስ ነው የነበረው። በኩልም ሆነ በዘመናዊ ቴክኖሎጂ የባንክ አገልግሎት ስርዓትን ማስፋፋት ላይ ትኩረት አድርገው ቢሰሩም የጥሬ ገንዘብ ዝውውርን መቀነስ አልቻሉም። በመሆኑም መመሪያው የሰዎችን የገንዘብ መጠቀም መብት ሳይገድብ የገንዘብ ዝውውር የአገልግሎት ስልቶች ላይ ትኩረት አድርጎ የሚሰሩ መሆኑን አንስቷል። ዋናው ወይም ሊሚት ገደብ የተደረገው በአንድ ጊዜ የሚያወጡት ካሽ ገንዘብ በባንክ ብሔራዊ ባንክ የራሱን ኃላፊነት እንደ ፖሊሲ ሜከር እየተወጣ ነው ያለው። ስለዚህ ይሄኛውን ደግሞ ባንኮች ሙሉ በሙሉ የተቀበልነው መመሪያ ነው ብለናል። ስለዚህ ከዛሬ ጀምሮ እየሰራንበት ነው ያለ ነው። ይህም መመሪያው ተግባራዊ መደረጉ እንደ ሀገር በባንክ አገልግሎት ዘርፍ እየተስፋፋ ያለውን ቴክኖሎጂ በአግባቡን ለመጠቀምም ያስችላል ብለዋል። ህብረተሰቡ እንዲዘምን የሚጠቀምበት ነገር ብዙ ወጪን የማያስወጣ አገራችንንም ወደ ተሻለ ደረጃ ሊያራምዳት ወይም ሊወስዳት የሚችሉ አይነት አሰራሮችን መተግበር የተሻለ ነው ከሚል እይታም አንጻር የተወሰደ ስለሆነ በዚህ መልኩ ግንዛቤ ቢደረግበት የተሻለ ነው። በኢትዮጵያ አሁን ድንበር ለማድረግ በቂ አቅም ባንኮች አላቸው ብለን እናምናለን። የባንኮች ቅርንጫፎች ከ5000 በላይ ደርሰዋል። ምናልባት የባንኮች ወኪሎች የዚህን 5-6 እጥፍ ይሆናሉ። የሀገሪቱን ኢኮኖሚ እድገት ለማፋጠንና ወንጀልን ለመከላከል እንዲሁም የሀገር ገጽታን ለመገንባት ትልቅ ፋይዳ እንዳለውም አብራርተዋል። አገራችንን እንደ ሀገር ስናቆማት ብቻዋን የምትቆም ሳይሆን ንግድና ኢንቨስትመንትን ካሰብን ወደ ኢትዮጵያ የሚመጡ ኢንቨስተሮች የሚሆኑ ከንግድ ስንገናኝ ኢትዮጵያ ማናት የሚለው ጥያቄ አንዱ ነው። ኢትዮጵያን በቁመናዋ ስንመዝናት ደግሞ ከምንመዝንበት አንዱ ስርዓቷ ምን ይመስላል? ከስርዓቷ ውስጥ ደግሞ አንዱ የገንዘብ ስርዓቷ ምንድን ነው የሚመስለው የሚለው ነገር ይታያል። በአገር ደረጃ ራሱ ለመመለስ ከምንቸገርባቸው አንዱ ህገወጥ የገንዘብ ዝውውሮች ኢትዮጵያ ውስጥ ባይኖሩም እንኳን ቅድም አተወቢ ብሏል፣ ባይኖሩም እንኳን ሁኔታው ለማኖር ምቹ ነው። ስለዚህ ይሄን ፈርታይል የሆነ ግራውንድን ማጥበብ አለብን። ማጥፋት እንኳን ባንችል ማጥበብ መቻል አለብን። ባንኮች ባቀረቧቸው የአማራጭ ክፍያ ስርዓቶች ላይ የቴክኖሎጂ አጠቃቀም ጥንካሬያቸውን በሚመለከት ከጋዜጠኞች ለተነሳ ጥያቄ በበቂ ሁኔታ ባንኮች ዝግጅት ማድረጋቸውን አብራርተዋል። እኔ በቴክኖሎጂ በኩል ካየን ኢትዮጵያ ውስጥ ያለው ባንኮች ቴክኖሎጂ ላይ ኢንቨስት ያደረጉት የገንዘብ መጠን ከሚፈለገው በላይ በጣም ሂውጅ ነው፣ ትልቅ ነው። እኛ ጋር ያሉት የቴክኖሎጂ አይነቶች ከሌሎች ባንኮች ጋርም ሳወዳደር ኢትዮጵያ ውስጥ ሞደርን የሆኑ የባንኪንግ ቴክኖሎጂዎች አሉ። ለምሳሌ ከኮር ባንኪንጎቻችን ጭምር ብናይ በጣም ዘ ሌተስት ነው በሁሉም ባንኮች ላይ ምናየው። በመመሪያው መሰረት በኢትዮጵያ ባንኮች በቀን 200 ሺህ ብር ሊያወጡ የሚችሉ ደንበኞች ቁጥር ከ5% የማይበልጥ መሆኑን ነው ማህበሩ ያደረገው ጥናት የሚያመለክተው። የሰዓቱ የቢዝነስ ዜና ይህ ነበር። ተመስገን ጨርሻለሁ። አመሰግናለሁ ብርሃን። በዚህ ወቅታዊ ችግር ከገንዘብ ከሰው ንክኪ ይርቀው።